የአዲስ አበባ ምክር ቤት ሶስተኛ አመት ሁለተኛ መደበኛ ጉባኤ የከተማ አስተዳደሩ የአጋማሽ አመቱ አፈጻጸም ላይ በትኩረት የመከረ ሲሆን የአዲስ አበባ ከተማ ከንቲባ ባዳነቻ ቤቤ የከተማው ምክር ቤት አባላት ላነሱት ጥያቄ በመጨረሻም የማጠቃለያ ምላሽ ሰጥተዋል ሰላምና ጸጥታን በተመለከተ የአዲስ አበባ ከተማ ባለፉት ጊዜም የአፍሪካ ህብረትን ጨምሮ በርካታ የአደባባይ በዓላትን በስኬት ማስተናገዷ ተጠቃሽ መሆኑን የአዲስ አበባ ከተማ ከንቲባ ወይዘሮ ዳንቻ ቤቤ ሲገልጹ የምክር ቤቱ አባላትም በ ጉዳዩ ላይ አስተያየት ሰጥተዋል ከተማ የብዙ የአህጉራዊና ዓለም አቀፍ ተልኮ ያላት ከተማ ከመሆኑ አንጻር ሰላምና ደህንነቷን ለማስጠበቅ በርብርብ የተሰሩት የአመራሩ የህብረተሰቡ ተሳትፎ እጅግ የሚያስመሰግን ነው ቀሪ ነገሮች መሰራት አለባቸው የአዲስ አበባ ከተማን ሰላም ዘላቂ ለማድረግ የህዝብን ደህንነት አስተማማኝ ለማድረግ በርካታ ስራዎች ተሰርተዋል በእነዚህ ስራዎች ውስጥ አመራር ብቻ አይደለም የጸጥታው አካል ብቻ ሳይሆን የከተማው ነዋሪ በየአካባቢው ተደራጅቶ ወረት የሌለበት ተከታታይነት ባለው መንገድ ላለፉት ሶስት አመታት እስካሁን ድረስ እየሰራ ነው ያለው በተለይም ከተማችን ላይ ወሳኝ የሆኑ ህዝብ የሚሰበሰብባቸው አካባቢዎችና ወንጀል ሊፈጸሙ ይችላሉ በሚል ትንተና እና ጥናት የተደረገባቸው አካባቢዎች ላይ የሰኩሪቲ ካሜራ አለን በህዝብ እንቅስቃሴም ሆነ በተለያየ መንገድ ና ሌብነት ሳይቀር በክትትል ተደርሶበት ተጠያቂ የሚሆኑበት አግባብ አለ ይህንን አጠናክሮ መቀጠል ያስፈልጋል አገልግሎት አሰጣጥ አሁንም ያልተሻገርናቸው ችግሮች ናቸው ያሉት ከንቲባ ዳንቻ ቤቤም ችግሩን ለመፍታት የተሰሩ ስራዎች ግን ተስፋ ሰጪ ናቸው ሲሉ በተለይም አገልግሎቱን በቴክኖሎጂ የታገዘ በማድረግ ረገድ የተጀመሩ ስራዎች ተጠናክሮ ይቀጥላሉ ብለዋል በዘርፉ ላይ በቀጣይነት ትኩረት የሚሹ ጉዳዮች ላይ የምክር ቤቱ አባላት ጥያቄ አንስተው ምላሽ ሰጥተውበታል የአዲስ አበባን ህዝብ አገልግሎት ለማሳለጥ በርካታ ስራዎች እየተሰራ እንዳለ አቃለው ግን ደግሞ አገልግሎት አሰጣጣችን አሁንም በብዙ ቦታዎች ላይ አገልግሎት በገንዘብ እየተገዛ ያለበት ሰው በርካታ ሁኔታ እየተጉላላ ያለበት ሁኔታዎች አሉና ና ለማንሳት በቴክኖሎጂ የተደገፈ ስራ እየተሰራ መሆኑ እጅግ በጣም ጥሩ ነገር ሆኖ ግን ይሄ ነገር ወደኋላ እንዳይመለስ በህግ በመመሪያ እና የተጠያቂነት ስርዓትን አስደግፈው ከመሄድ አንጻር ምን ታስቧል አንዱ ያልተሻገር ነው አፋችንም ሞልተን ማንናገርበት ክፍተት የምንለው አገልግሎት አሰጣጣችን ላይ ነው አገልግሎት ላይ ጠንካራ ስራ ሰርተን ጠንካራ የሆነ ለውጥ አምጥተናል በሚባል ደረጃ ላይ አልደረስንም ግን የተጀመሩ ስራዎች ደግሞ ተስፋ ሰጪ ናቸው ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃን ጥራር አባይ በበኩላቸው ተገንብቶ የተጠናቀቁ የገበያ ማዕከላትን ሙሉ ለሙሉ ወደ ስራ ለማስገባት እየተሰራ መሆኑን አንስቷል የኑሮ ውድነትን ለማቃለል ከተማ አስተዳድሮ የጀመራቸው ስራዎችም አሁንም ተጠናክሮ እንደሚቀጥልም ነው የገለጹት ይሄ የኑሮ ጫናውንም ለማቃለል ልዩ ትኩረት ተሰጥቶ በጀት ተመድቦለት እነዚህ የገበያ ማዕከላት መገንባታቸው እጅግ በጣም የሚያስበሰግንና የሚደነቅ ስራ ነው ነገር ግን በዛ ልክ በፍጥነት እንዲገነባ ባደረግ ነው ልክ ግን ስራ ውስጥ እንድገባ ማድረግ ላይ በተለይ ፊኒሽንግ ጥቃቅን ፊኒሽንግ ስራዎች ስላላለቁ ንግድ ቢሮ ወደ ስራ ማስገባት አለመቻሉን እናረጋግጠናል ስለዚህ ይሄ ነገር ትኩረት ቢሰጥበት ከረጅም ጊዜ አኳያ ምርት መያዝ ምርትን ማምረት ማከማቸት እንደዚሁም ደግሞ ለተጠቃሚው ተደራሽ የማድረግ ስራዎችን አጠናክረን መቀጠል አለብን በሚል የገነባ ናቸው የገበያ ማዕከላትን በትልቁ ለዚህ ከተማ ትልቅ አቅም የሚሆኑ ናቸው በኮልፌ በለሚኩራ በአቃቂ እንደዚሁም በንፋስ ስልክ የተገነቡ ግንባታዎች ምርትን ለማከማቸት የሚያግዙ ናቸው በተለይም ሶስቱ የአቃቂ የኮልፌና የለሚኩራ ቅርብ ጊዜ የተጠናቀቁ እንደመሆናቸው ፈጥኖ ወደ ስራ መግባት አለባቸው በሚል የተከበሩ የምክር አባላት ያነሱት ሀሳብ ትክክል ነው እየሰራና ያለ ነው ጨረታ አውጥተን ፍትሐዊነቱን በመጠበቅ ዘላቂነቱን በማረጋገጥ ያልተቆራረጠ ምርት እንዲቀርብ ለማድረግ የሚያስችሉ እንቅስቃሴዎችን እያደረግን ያለ ነው ይህንን መስፈርት ተዘጋጅቶ ጨረታ ወጥቶ የተወሰኑትን ማስገባ ተጀምሯል ወደ ሀያ ሰባት የሚሆኑ አቅራቢዎች የመግባት ሁኔታዎች አሉ ቀሪዎቹን በአጠቃላይ ሁሉንም ለግብይት የተመቻቹ ማድረግ ና ምርት እንዲቀርብባቸው ማድረግ ይጠበቅብናል ግን ቀደም ብሎ የዘገየውን ማካካስ አለብን ብለን እየሰራን ስለሆነ በቅርቡ ሁሉንም ሱቆች ቸችርቻሮ ሱቆችም የጅምላ ማከማቻ መጋዘኖችንም ጭምር ወደ ስራ የምናስገባ መሆኑን የተከበራቸው ምክር አባላት የጋራ እይታ እንዲኖረን ከሚል ነው ማነሳው በአዲስ አበባ ከተማ የመሰረተ ልማት ማስፋፋት ስራ ባለፉት ወራት በትኩረት የተሰራ ሲሆን በዚህ መልካም ውጤት ተገኝቷል ነው ያሉት ከንቲባ ዳንቻ ቤቤ በጉዳዩ ላይም የምክር ቤት አባላት ጥያቄና አስተያየት ያቀረቡ ሲሆን ከንቲባዋ ምላሽ ሰጥተውበታል የውሃ አቅርቦት ላይ በየጊዜው በጣም ትልልቅ ኢንቨስትመንቶች እየተመደቡ እየተሰራ ያለ በርካታ ጥረቶች እንዳሉ እንደ ነዋሪም በሂደቱም ስለማይረዳለው ነገር ግን አሁንም ከፈረቃ ንም እና አንዳንድ አካባቢዎች ውሃ የማያገኙበት ሁኔታ አለ እንደ አንድ ሜትሮፖሊታን ሲቲ እነዚህ የመሰረተ ልማት ስራዎች የውሃ የመብራት አገልግሎቶች በማይቆራረጥበት ሁኔታ ማድረስ የሚቻልበት መንገድ ከፌደራል መንግስት ከሌሎች አካላትም የተጀመሩ ነገሮች መጠናቀቅ የሚችሉበት ሁኔታ ክቡርት ከንቲባ ና የሚመለከታቸው አመራር አካላት ትኩረት ቢሰጡት የሚል ሀሳብ አለኝ ከተማችን ላይ ያለው የመብራት መቆራረጥ ልዩ ትኩረት የሚፈልገው ነው በተለየ ሁኔታ የአገልግሎት አስተጣጥም ሆነ መስረተ ልማት ላይ ያለው የፌዴራል ተቋም ከከተማችን ጋራ በመደራጀት ና በተናበበ መንገድ የተለየ ርብርብ የሚያስፈልገው እንደሆነ እንመለከታለን የውሃ አቅርቦት ግማሽ ያክል ከለውጡ ወዲ ነው የተጨመረው ትልቅ ኢንቨስትመንት ነው በብድርም በከተማው በጀትም የተተገበረው ነገር ግን በከፍተኛ ሁኔታ የህዝብ ቁጥር በየጊዜው እየጨመረ ነው ሁለተኛ የውሃ ፍላጎትን ከፍ የሚያደርጉ አገልግሎቶች ከተማው ላይ በኢኮኖሚ እንቅስቃሴ በማህበራዊ ህይወት አናኗር መዘመን ጋር ተጨምሮ የውሃ ፍላጎቱ በከፍተኛ ሁኔታ ጨምሯል ሌላኛው የውሃ ብክነት አለ የግንዛቤ ችግር አለ እዚህ ላይ ባለስልጣን መስሪያ ቤቱም ብዙ ስራ መስራት አለበት የምክር ቤት አባላቶችም በተመረጣችሁበት ክፍለ ከተማና አካባቢ በዚህ በኩል እንድታግዙ እንፈልጋለን